አምላካችን እግዚአብሔር የአምላካችን አምላክ አምላካችን ለኛ አምላካችንና አባታችን የሆነ እግዚአብሔር ሆይ እድሜ ለንስሐ ሰጠ ይህን ታላቅ በዓል እንድናከብር ከአባታችን ከአቡነ ተክለ ሃይማኖት የድነታቸው መታሰቢያ ከሆነው በዓል ጸጋ በረከት እንድናገኝ ስለፈቀድክልን ክብር ምስጋና ለስም ይሁን። ጻድቁ አባታችን አቡነ ተክለ ሃይማኖት አዲስ ሐዋርያ የኢትዮጵያው አባት የኢትዮጵያው አለኝታ ብርቅዬ አባታችን ክብር ምስጋና ለስማቸው ይሁን። መጋቢ ሃይማኖት አባቱ መልሳን የሶስቱ ፍታተ ከተማ ቤተ ክህነት ስራ አስኪያጅ የዚህ ታላቅ ገዳም አስተዳዳሪ መላከ አሜን የየአድባራቱ የገዳማቱ አስተዳዳሪዎች የሀገር ስብከታችን የክፍሉ ኃላፊዎች ሊቃውንተ ቤተ ክርስቲያን የተወደዳችሁ ምዕመናን ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እንደዚህ ቆያችሁ? አምላካችን እግዚአብሔር በቸርነቱ ብዛት ይህንን ቀን የጻድቁን የመታሰቢያ በዓል እንድናከብር የፈቀደልን አምላክ ክብር ምስጋና ለስሙ ይሁን። ከእናታቸው ማኅፀን ጀምሮ የተመረጡ አሉ። ከእነሱ ጋር እምከሰረ ሚካኤል ለኤርምያስ በኤርምያስ ትንቢተ ኤርምያስ ምዕራፍ አንድ ላይ ቀደስኩከ እምከርሰህምከ ሐረየኩከ እምከርሰህምከ ከእናትህ ማኅፀን ጀምሮ መረጥኩ። እግዚአብሔር የወደዳቸውን ቅዱሳን ነገሥታትን፣ ጻድቃንን፣ ነቢያትን፣ ሐዋርያትን፣ ካህናትን፣ አገልጋዮቹን ከእናት ማኅፀን ጀምሮ ይመርጣቸዋል። አዎ ሲመርጥ እግዚአብሔር ለዓላማ ነው። ቅዱሳን ሲመረጡ ለዓላማ ነው። ጨለማውን እንዲያበሩ፣ የረከሰውን እንዲቀድሱ፣ የጠፋውን የባዘነውን የባከነውን የተቅበዘበዘውን የሰው ልጆችን ወደ እውነተኛ ሕይወት ወደ እውነተኛው እግዚአብሔር ወደ ዘላለም ሕይወት እንዲመሩ አልጫውን ዓለም እንዲያጣፍጡ ድንግዝግዝ ጨለማ የሆነባቸውን ሰዎች እውነትና ብርሃን ወደ ሆነው ወደ እውነተኛው ብርሃን ወደ ክርስቶስ ኢየሱስ ወደ እግዚአብሔር መንግሥት ሰዎችን ከጣዖት ከርኩሰት ከኃጢአት ከእስራት ከጠላት እስራት እንዲፈቱ እንዲያመጡ ወደ ቤቱ ወደ እሱ ቅፍ ወደ በረቱ በጎቹን እንዲያመጡ ከእናታቸው ማኅፀን ጀምሮ ኃጢአት እንዳይስማማቸው ከኃጢአት ከርኩሰት ጠብቆ እንዲወለዱ ያደርጋል። ከአገር ከቦታ ኢየሩሳሌምን ከሰው አብርሃምን ከእናቶች ድንግል ማርያምን እንደመረጠ እግዚአብሔር በየጊዜው ቅዱሳንን ለራሱ ክብር ለራሱ መንግሥት ለአምላክነቱ እንዲቀኑ እንዲያስተምሩ ሰዎችን ሁሉ ወደ ሕይወት እንዲያመጡ እግዚአብሔር ይመርጣቸዋልና ከተመረጡት አንዱ አባታችን አቡነ ተክለ ሃይማኖት ነው። ለኢትዮጵያ ሐዋርያ ለኢትዮጵያ ብርሃን አድርጎ የሰጠን አምላክ ክብር ምስጋና ለስሙ ይሁን። የተወደዳችሁ ምዕመናን ምዕመናት፣ ነገር ከስሩ ውሃ ከጥሩ ይላሉ አባቶች። የአባታችን የአቡነ ተክለ ሃይማኖት
በገላቸው ላይ ተጽፎ እንደሚገኝ በዛሬ ዕለት ተወለዱ ለማለት እንዴት እንደተወለዱ አባት እናታቸው ያጋጠማቸው መከራና ፈተና ባጭሩ ለመተረክ ሞክራለሁ። እግዚአብሔር መንፈስ ቅዱስ ለሁላችን የሚገለጥልን አባታቸው ጸጋ ዘአብ እናታቸው እግዚአብሔርያ ይባላሉ። አስቀድሞ እናታቸው ሳራ ይባሉ ነበር። በአማቻቸው በኩል በቅንነታቸው በደግነታቸው እግዚአብሔርያ እጅግ እግዚአብሔርን የምትፈራ ቅድስትና ብጽዕት የሆነች የጸጋ ዘአብ የካህኑ ባለቤት ናት። ሁለቱ ጅግ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ ደጋግ ቅዱሳን ነበሩ። ጸጋ ዘአብ ካህን ሆኖ በቤተ መቅደስ ያገለግል ነበር። አወላጆች ሁለቱ ከደጋግ ከቅዱሳን የተገኙ ጻድቃኖች ናቸው። የአንበሳ ልጅ አንበሳ ነው። አዎ የነብር ልጅ ነብር ነው። የንጉስ ልጅ ንጉስ ነው። የጻድቅ ልጅም ጻድቅ ነው። መቼም የእሳት ልጅ አመድ እንደሚባለው በዘመናችን ብዙ ቅዱሳን ብዙ ኢትዮጵያውያን ደጋጎች ኩርንችትን ያፈሩ አመድ የሆኑ አው ከሃይማኖታቸው አፈንግጠው የተቀደሰ ህይወትን ትተው ወደ ተሳሳተ ህይወት የገቡ ያሉ ጠማማ ትውልድ ዘመን ላይ ደርሰናል። እግዚአብሔር አምላክ ልጆቻችንን ይጠብቅልን። ከዚህ ከጠማማ ህይወት ወደ ህይወትና ወደ ተከክለኛ ህይወት እግዚአብሔር አምላክ ልጆቻችንን ይመልስልን። በዚህ ሰዓት ጸጋ ዘአብና እግዚአብሔርያ በጸላልሽ አውራጃ ወይም ቡልጋ በተባለው አከባቢ ይኖሩ ነበር እግዚአብሔርን ያገለገሉ። ነገር ግን ልጅ አልነበራቸው። አዎ እግዚአብሔርያ መካን ነበረች። ልጅ በማጣት ታዝን ነበር። ወደ እግዚአብሔር ሄዳ አንድ ቀን ስጸልይ እግዚአብሔር አምላክ ሆይ እኔን ልጅ ባለማግኘቴ ልጅ ባለማግኘቴ ማህፀኔ ዝግ በመሆኑ አዝናለሁ። ላንተ የሚሳን ነገር የለም። የቅዱስ ሚካኤል አምላክ የመላእክት ፈጣሪያቸው የሆንክ ጌታዬ ኢየሱስ ክርስቶስ ሆይ ምን ይሳነሃ? ማህፀኔን ከፍተ ልጅ እንድትሰጠኝ ለምንሃለሁ አለች። ነገር ግን አንተ የምትሰጠኝ ልጅ አንተን የሚፈራ ሰውን የሚያከብር ትሁትና ታዛዥ የሆነ ልጅን ስጠኝ። እንዲህ የማይታዘዝ እግዚአብሔርን የማይፈራ ልጅ የምትሰጠኝ ከሆነ ግን ይቅርብኝ፣ ማህፀኔ ይዘጋለች። ለአንተን የማይገዛ አንተን የማይፈራ ሰውን የማያከብር ልጅ የምትሰጠኝ ከሆነ ይቅርብኝ፣ ማህፀኔ ይዘጋ እንጂ ቢቀርብኝ ይሻላል አለች። ምእመናን ምእመናት፣ ልጅ ያጓጓል። ስለ ልጅ ፍቅር የሚያውቅ ልጅ የወለደ ነው። አዎ ልጅ ማለት አይንን በአይን የራስን ማንነት ማየት ማለት ነው ይላሉ። ነገር ግን አንተን የማይታዘዝ አንተን የማያምን ለሰው ልጆች ሁሉ አስቸጋሪ ሆነ። በዚህ ምድር እንቆቅልሽ የማይፈታ የሆነ ክፉ የሆኑ ልጆች ተወልደው የሚያስቸግሩ ለዓለም የከበዱ ለሰው የከበዱ ፈተና የሆኑ ብዙ ልጆች በዚህ ምድር ስላሉ እሷም የጸለየችው ጸሎት ለአንተ የማይታዘዝ ከሆነ አትስጠኛለች። ጸሎቷ እጅግ የረቀቀ ነበረ። ጸሎቷ አዎ እግዚአብሔርን የሚፈራ ሰው እንዲሰጥ አትለምን ነበረ። በዚህ ሰዓት ብዙ ሀብት ነበራቸውና ለጸጋ ዘአብ ምን አለችው? ይህ ሀብት ብዙ አገልጋይ ሴት ባሪያ አገልጋዮች ወንዶች ባሪያዎች ነበሯቸውና እነዚህ ልጆች እነዚህ አገልጋዮቻችን ነፃነት ይውጡ፣ ልጅ የለንም፣ ሀብታችንንም ለነዳያን እንስጥ፣ እነዚህን አገልጋዮቻችንንም ደግሞ ነፃ እናውጣቸዋለች።
بزي ساعات جاريا سكازا عبقاهن بطعم دس سالو انتي يتباركش سيت هوي جابر عملاك باركو لستين انتي ياشيني هلو عدرقا دوالة انجنا عقلقا وچاتشو نسعان جوت وادرقواتشو نسعان نساتواتشو انسو ياغلقلنا تنور كنانتا نلين بلو عالو نجاكي نسعان نتساتواتشو اندالي جوتشاتشو هنو اندي عقلقلون عبتاتشو نبرتاتشو ساتو بندي وليتا ينورو سالة بزا هاگر عند عراغي نوغس مترومي يمي بارسو متا السوم اوت اوت يميامل اوت يميكتن بزا هاگر يالوتن مسافنتن مقواننتن هلو داموت بتبال هاگر ياست انك نبرنا ودا اكزياري عناس اكازا ودا لتبوتا متا متانا اكزياري عتماركج بزو هابت نبرت كاودمو بوالا سكازا بي ليغيرو سيلو سكازا اب كيجاتو عملت باهرو ستتالكو سوستك ان سوستلالي تادرن بزام كبس ميكايل اندى دنقوان عادر قولت بيت عادر قو بزا دنقوان است سوستك ان عادرو من المسايهو او ييلا مدنياتو بزا قازا اب وست سكا አባተክ ላይማኖት ገና ስለሚወለዱ ያ ነገር ያ ቅዱሱ ከመወለዱ በፊት ጸጋዛ ምንም እንዳይደርስበት ቅዱስ ሚካኤል ተጠብቆ ነበርና በዚህ ሰዓት ጸጋ እግዚአብሔር ተማርካ ወደ ዳሞት አውራጃ ተወሰደች። ጸጋዛና በዛ 3 ቀን በኋላ መልአኩ ወስዶ የታደረሰው አው ባህር ውስጥ ሆኖ ይጸልይ ነበርና ቅዱስ ሚካኤል ወስዶ ወደዛው ቦታው መልሶታል። ያም ጸላለሽ የተባለ ቤተክርስቲያን ፈርሶ ሀብቱ ሁሉ ወድሞ ያለቅሱ ያዝኑ ነበር። በዛ ሰዓት ጸጋ ዘአብ ያዘነ ያለቀሰ በቤተ መቅደስ ያገለግል ነበር። እሷ እግዚአብሔር ተማርካ በጣዖት ቤት ውስጥ እንድትኖር በዛም እያለቀሰች ያነባች እህል ውሃ ሳትቀምስ ቅዱስ ሚካኤል ሆይ አውጣኝ አድነኝ ዘክረን ማዘክረው ስብን ምቀራ ለክፉ ቀን እንድትረዳኝ ነው እባክህን አድነኝ እያለች ታለቅስ ታነባ ነበር። ከብዙ ጊዜ በኋላ ያ ንጉሱ መሳፍንቱን መኳንንቱን ጠርቶ ድግስ አዘጋጅቶ እግዚአብሔር ሊያገባት እሷን ሚስት ሊያደርግ ወደ ጣዖቱ ወሰዳት ይላል። እግዚአብሔር የንግስት ልብስን አስለብሷት እጅግ ያማረ እጅግ ብዙ ወርቆችን አስለብሶ ወደ ጣዖቱ ቦታ ወሰዳት ይላል። በዛ ሰዓት እግዚአብሔር ጸለይቶ ወደ እግዚአብሔር ቅዱስ ሚካኤል አስቀድሞ ተገልጦ ከዚህ መከራ አውጣሻለሁ እግዚአብሔር ያድንሻል ጸሊ በርቺ ብሏት ነበርና መች ነው የምታድነኝ ቅዱስ ሚካኤል ቃል ገብተልኝ ነበር ባለቤተ ካህን ነው እሱ ንጹህ ቅዱስ ነው እኔም የካህን ሚስት በንጽህና ከባለቤቴ በስተቀር አላቀም እባክህን ስለ ጻድቁ ስለ ባለቤቴ ስለ ካህኑ ጸጋዛ አብለ እባክህን አምላኬ ሆይ ከዚህ ከአላዊ ከዚህ ከካሃዲ ከዚህ ጣዖት አምላኪ ሰውዬ አድነኝ እያለ ይጸልይ ነበር። በዚህ ሰዓት ያ ጣዖት አምላኪው መተሎሚ ነገስታቱን መሳፍንቱን መኳንንቱን ጠርቶ ጣዖቱ ፊት እሱ ሰግዶ እሷንም ሊያሰግዳት ሲል ጸጋ እግዚአብሔር በልባ ወደ እግዚአብሔር ትጸልይ ነበርና ከሰማይ መብረቅ እና ነጎድጓድ ድምጽ ተሰምቶ እነሱ እንዳልነበረ ሆኖ ወድቀው ቅዱስ ሚካኤል መጥቶ በክንፉ አቅፏት ተሸክማት ወደ ባለቤቷ ወደ ጸጋዛ ወደ ደብረ ጸላልሽ ወደዛ ቤተ ክርስቲያን ይዟት ሰውሮ ወሰዳት ይላል። ክብር ምስጋና ለእግዚአብሔር። ባንጻራዊው
بزفترت مرافايا كقطران دلائي يا أبراهام ميست سارا غيري رابة تبالة بوتا بدر رسوغيزي أبي ميلك تبالة نبوز يا أبراهام ميست سارا ميست لادر كليا درغات وسد أبراهام فرتو اهتينات على اهتينات بلو انداي غيرو تناغرون برنا بزي ساعت سارا أبي ميلك وستو ميست لارغات وسد عيزاو نو عوطام لايكي نو سارا ودك زابير سأل ليك بزي ساعت زابير منا درق ملاكو لكو لأبا ميلك اندات نكات اسوا ينبي ميستنات اسوا نكنكا موت موت على موت بانتا فيتي يانجاب ببنو اندات نكابلو مستنك اكاستوتا بزي ساعت زابير بتالك مكسفت يا أبي ميليك بيتنا زابير يالو تنولو متاتشو إلا بزي ساعت أو أبي ميليك أبراهام انترتو لمنه النقر عدر كبيني اهتين عات السنديت تلال بالا بيتي هو ناسال اهتين عات لمن عالك بانتي تنسا بيتي هلو بمعات تكأسف تمتا إنين أمك زابي راستنك أكي إباكهن بالبيتن وسادات على زابي راست قدموا من على بزا فترة مرافعة كتب سبات تلاي نبي سلوهون سلان تيز قليا أنتم بيوهنت إهتين عطبلو سلالة بيوهنت سلتك أبل كنجي إقالي نبرا نقرقين أبراهام نبي سلوهون سلان تيز قليا السنو ميدايك ارتات ايك اولوتا املاكاتشن اقزابي هير كدوسانون اجيكي اكبرات جوال بمكراساتي درس اللات جوال انسو لسو سلت عملنو املاكنتون ودو عملكو تسفا سلا درقو بمكرات جو ساعت اصالفو ايسات اتشو بمكرات جو ساعت ملاعي تلكو يسورات جوال يادنات جوال كما درست باتشون مكرا هلو نسعي رقاتشوال أملاكات چين لنيام ينسو ما أملاك ينيام أملاكات چين سلوهونا كميمت أبن بكرا هلو انديو يساورا بزي ساعت سلان تيز قليال بلسو نكرتات اي قبلوتال بزي ساعت ساران ملسو أبراهام انس قلي اللي قبلوتال يا بيت بهات اعت بيا يا أبي ملك ميستوتش ماهز أنزغتون أبرن أجزابهير لجن داغنيو بأبراهام سألوت بنبيو سألوت جابير للزابيت مرتنا فوسن عدر قول الله جوال كبير مزقان على ملاكات جديد بزي ساعت متنومي كسماي مبرك متوت آوتونم بزا ساعتين مياغل قلوتون يتعوت عملاكيوج كاهناتين ودا سوس متو سوچين قدلات شو أفو أبي يا متلومي عيمرو تنستوت عيمرو فزو لحايا مستامتي قدلو إلال سيقلو دمو لمن قدلات شو يالا ملسو يكاومان توات دناكونا ماتا عيمرو يساتهونو بزي ونيتا يسقاز عبن بالبيت ويم زياريان بمدفر ويم دمو بموسدو بزابيت مكسفت ورب تاليلا بزي ساعت زياريا سقاز عب بيتا كريستيان ما ات انت اياد انو سعال السواتك نانبا يلبسكو ينقستات اللبس لبسا عياد تكنانبا نبرنا السوان كباركات بحالة بالبيتون دون على وقع بزي ساعت ودوت وطاقوت بلا نقستو هوي سلام لانشي هون كنقستات وقننو ملكشم بمسلو كيتني متعشي يالي تأييك آخدن بالبيتون دون على وقع بزي ساعت السوان اني متعوني متلو ميتبالة سو نقوسي او لبستينم باراوچين اگلگاوچين هلو وسجوبين بادوچين اسكرتوني
إنه زاري ششيتشي متاو على الجو راسان على قلة تشلتن سلازي عندس أجازة بمبالي كاهن عندنا برسة مالو ميستو تمار كارلج بيتشاوني نورا من هالبات السو بعدين دي هون ميستو لاجبانه متاو ولا فتنة الجو بزيزات أجازة زابير إيهن نكر يارك يارك اللي نيني كاهن نين ليلا ميست مالك المانبات آل تشلب إسوان إجابيري مجلس الدنيان تسفى درقال بلا بلو آلات إسوان بسوان كو تمار كاللج كذبو آلاتو ممتعات بلا تجو آي بفسو إجابيري ميستانو نگري اللم بالا بيتين يامك اللينيان بلو ملس ستات كالتن لسجي أني بنس إنناي بك بس إنناي كاتلا بلو آلات بزي سات سقازا بندي ستلو يهاي مانو تنسنات በእግዚአብሔር ላይ ያለውን እምነት ካረጋገጠሽ በኋላ እጅግ ደስ ብሏት እኔ ዚያሪያ ነኝ ብላ ራሷን ገለጠችለት ይላል። ተወደ መስጋና ለእግዚአብሔር ይሁን። በዛ ሰዓት ጸጋዛ ደስ አለው እርስ በርሳቸው ተቃቀፉ ተያይዘው ወደ ቤታቸው ይገቡ ይላል። እግዚአብሔር አምላክ መከራቸውን ወደ ደስታ ፈተናው ቀላል አልነበረም የደረሰባቸው ነገር ግን ሁለቱም በየፊናቸው ወደ አምላካቸው ይጸልዩ ማጸኑ ነበር። ምመናን ምመናት በህይወታችን በክርስትናችን ብዙ ፈተናዎች ያጋጥሙናል። ዓለም የፈተና መድረክ ናት። በተለይ ክርስቲያኖች እኛን የሚዋጋን ከስጋዊ ከደማዊ ሳይሆን ከመናፍስት ርኩሳን ረቂቅ አን ከሆኑ 24 ሰዓት ሙሉ ከመንቀላፍ ረፍት ከሌላቸው የበጎ ነገር ሁሉ ጣላት ይሆን አዳም አባታችን ከገነት ያወጡ በክርስቶስ በሱ ቤዛነት አዳም ወደ ገብሮ ወደ ቀድሞ ክብሩ ቢመለስም ለኔና ለእናንተ ግን 24 የሚፈትነን ጣላት አለብንና ይሄንን ጣላት እግዚአብሔር አምላክ ድል እንድናደርገው ኃይልና ብርታቱ ለሁላችን ያድለን። በዚህ ሰዓት ጸጋዛብና እግዚአብሔርያ እግዚአብሔርን ያመሰገኑ አምላካቸውን ስራውን ካህሊነቱን በጎነቱን ቸርነቱን ትድግናውን ያደረገላቸውን በጎ ስራ ያደነቁ ወደ ቤታቸው ገቡ ይላል። መጋቢት 24 ሰዓት ቀን ህልም አለሙ እሷ ምሶሶ ከስከምድር እስከ ሰማይ ብርሃን የለበሰ በብርሃን የተመላ ምሶሶ አየች። በዛም በምሶሶ ብዙዎች ይሰግዳሉ ብዙዎች ወደ ምሶሶ ይጠጋሉ። ያንን አይታ በጣም ደስ አላት። እሱም ደሞ ፀሐይ ከቤት ወጥቶ ፀሐዩ ክንፍ ኖሮት በክንፎቹ ላይ ብዙዎች ክንፍ ያላቸው ተንጠልጥለው ሲበሩ ጸጋዛ ባየ። ሁለቱም ህልማቸውን ተነጋግረው ፈቃድ እግዚአብሔር ይሁን ብለው ተኙ። መጋቢት 24 ቀን ጸጋ ሁለቱ መልአከ እግዚአብሔር ነግሯቸው አባታችን አቡነ ተክለ ሃይማኖት ተጸነሱ ይላል። ክብር ምስጋና ለእግዚአብሔር። መልአኩ ቅዱስ ገብርኤል ቅዱስ ሚካኤል መጥቶ የህልሙን ትርጉም ነገራቸው። ከመደር እስከ ሰማይ የሚደርሰው ምሶሶ ታላቅነቱ እጅግ የከበረ እጅግ በጸሎቱ ኃይልን የሚያደርግ ጣላትን የሚቀጠቅጥ ከመደር እስከ ሰማይ ጸሎቱ ወደ እግዚአብሔር ማረጉ ነው። የሱ ምሳሌ ነው። የሚሰግዱለት ደግሞ ጳጳሳቱ ቀሳውስቱ ዲያቆናቱ ህዝቡ በአማላጅነቱ በአባትነቱ ተማምነው እሱም መከተላቸው ነው። ይሄ ነው አላት። እሱም ደግሞ ፀሐይ ከቤት ሲወጣ ያያው አው ፀሐይ ተባለ ደግ ልጅ የምትወልዱት እሱ ነው። እጅግ በጽድቁ በበጎ ስራ እንደ ፀሐይ ያበራ ነው። ክንፍ ያላቸው የሚከተሉት የተባሉት እነዛ የሚበሩት በመንፈስ ቅዱስ የሚወልዳቸው ደጋግ ቅዱሳን ጻድቃን መነኮሳት
الفايلافات وتلفيت هايلافات يمي كتلوت منكو ساتو قدوسانو ممنان ناتشو نگرگن بزيو برتو اغزابير املاك صلوتاچون سمتو البلو قدوس ميكائيل حركه اغزابير فقالو نو አባታችን አቡነ ተክለ ሃይማኖት በታይሳስ 24 ቀን በዛሬ ዕለት እጅግ እንቁ የመሰሉ ያማሩ አባታችን ተወለዱ። ግብሩ ስካለ ከተወለዱ በኋላ እጅግ ደስ አላቸው። ስማቸውንም ፍስሐ ጽዮን የጽዮን ደስታ ብለው ሰየሟቸው። በዚህ ሰዓት አባታችን ቅዱስ አቡነ ተክለ ሃይማኖት በሶስተኛው አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውእቱ መንፈስ ቅዱስ ብለው እጃቸውን ዘርግተው ወደ ሰማይ ያዩ በተኙበት ሆኖ አመሰገኑ። አፍ አውጥተው እግዚአብሔርን አመስግነን ክልምስካን አመስግነን እግዚአብሔር እግዚአብሔር አብ በባህሪ በልሁና ከወልድና ከመንፈስ ቅዱስ ጋራ እሱ በአካል በስም ልዩ ነው። እግዚአብሔር ወልድ ከአብና ከመንፈስ ቅዱስ ጋር በልሁና በባህሪ አንድ ነው። በስምና በአካል ግን ልዩ ነው። ያለውን ተስተዱስ ካብና ከወልድ ጋራ በህልውና በባህሪ አንድ ነው። በአካልና በስምግል ልዩ ነው ብለው አዳም ቅዱስ አሃን ወልድ ቅዱስ አሃን ውእቱ መንፈስ ቅዱስ ምስጋና ለአብ ምስጋና ለወልድ ምስጋና ለመንፈስ ቅዱስ ይሁን ብለው ስላሴን በሶስት ቀናቸው በእጻን አንደበት አመስግነው አላመስግነው እግዚአብሔር ማፈደቂቁ ወሳን አስተዳደር ከስባተ በእንተ ጸላኢ ከመትን ስቶ ለጸላኢ ወለገፋይ ጠላቶችን ታሳፍር ዘን አንተን የሚንቁ አምላክነትን የካዱ በአንተ የማይተማመኑትን ታሳፍር ዘን ህፃናትን ከህፃናት አንደበት ምስጋናን ለራስ አዘጋጀ ተብሎ በመዝሙር 8 ላይ እንደተነገረ ነገረ ቃልከ ያበር ወያጠብ በህፃናት ይላ ነገረ ቃልከ ያፍ ቃል ያንተ ቃል ህፃናትን አዋቂዎች ያደርጋቸዋል ጥበበኞችም ያረጋቸዋል ይላ። ለእግዚአብሔር የሚሳነው ነገር የለም። ምስጋናን ለሱ እንዲናገሩ ህፃናትን በእለተ ኦሳና የሁለት አመት የስድስት ወር አው ህፃናትን እንዲያመሰግኑ ታድርጓል። እነዛ ህፃናትን ደግሞ ጻፎች ፈሪሳውያን አይሁዶች ሲከለክሉ የቢታንያ ድንጋዮች እየዘለሉ ኦሳና ለወልደ ዳዊት ኦሳና ባሪያ ለወልደ ዳዊት ለዳዊት ልጅ ኦሳና መባል መድኃኒት ማለት ይገባል ብለው አመስግነዋል። በዚህ ሰዓት አባታችን ተክለ ሃይማኖት በሶስተኛ ዕለት አመስግነዋል። አባታችን ጸጋ ዘአ ከቤተ መቅደስ አገልግለው ሲመጡ ይህንን ምስጋና ነገሯቸው። እግዚአብሔር ልጄ ጧት እንዲህ ብሎ አመሰገነ ብላ ስትነግራቸው ጸጋ ዘአ ደስ ብሏቸው ልጄ ሆይ እግዚአብሔር ያሳድገ በሞገስ በጸጋ ያሳድገ ካህን ሆነ በኔ ቦታ ተክተ እየቀደስ እግዚአብሔርን እንድታመሰግን ያውቃህ ብለው አመስግነዋል። ክብር ምስጋና ለእግዚአብሔር ይሁን። የተወደዳችሁ ምእመናን ምእመናት የአባታችን የአቡነ ተክለ ሃይማኖት ልጁ የሚያደርገው ተሳቱ ቅዱሳን በሶስተኛ መቶ ክፍለ ዘመን ከሮምና ከግብጽ ተሰደው ኢትዮጵያ ሀገራችን መጥተው ኢትዮጵያን ክርስትና ያቀኑ ቅዱሳን ናቸው ብለን እጅግን ወዳቸዋለን እና ከብራቸዋለን። ገዳም በእነሱ ስም ተሰይሞ ታቦት በእነሱ ተሰይሞ ይገለገላሉ።
ይመሰገናሉ ስማቸውን እንጠራለን። ለኛ ግን ብርቅ የሚሆኑን አባታችን አቡነ ተክለ ሃይማኖት ሀገር በቀል ጻድቅ ናቸው። ጥቁሮች ብዙ ጊዜ አፍሪካውያን በነጮችን እናቃለልና ጥቁሩ ወይም ኢትዮጵያዊ አባታችን አቡነ ተክለ ሃይማኖት እግዚአብሔር የኢትዮጵያ ጻድቅ እንዲሆኑ ሀገራችን ኢትዮጵያ እጅግ በጣዖት አምልኮ በዛን ዘመን በሳቸው ዘመን ልዩ ልዩ ዛፎችን ውሃን ድንጋይን የሚያመልኩ ሌላ ሌላም የሚያረጉ ሰዎች የነበሩበት ጊዜ ነው። ከጻፍ እስከ ጻፍ ሐዋርያነታቸውን ዙራው ሰብከው ከጣዖት አምልኮ ከኃጢአት መልሰው ሰዎች በጽድቅ ጎዳና ለመንግሥተ ሰማያት እጩ እንዲሆኑ ለእግዚአብሔር አባግዐ ክርስቶስ እንዲሆኑ ያደረጉ ታላቅ ሐዋርያ ናቸው። እኚህን ሐዋርያ ሰጠን አምላክ ክብር ምስጋና ለስሙ ይሁን። ልዩም ያደርገው ደብረ ሊባኖስ መናፍቃን ብዙ ይላሉ ብዙ ያወራሉ፣ የቀና ብዙ ያወራል፣ በጨለማ ሕይወት ያለ ሰው ብዙ ያወራል። ለአውሬው መንፈስ የአውሬው አፈ ጉባኤ ወይም ደግሞ የእሱ አፍ ሆኖ ለአውሬው ምስክርነት የሚሰጡ መናፍቃን የተነሱበት ዘመን ነው። በየመስኮቱ ይህ ዘመን የእኛ ነው በሚመስል ሁኔታ እጅግ ልባቸውን አደንድነው አፋቸውን በቤተ ክርስቲያን በቅዱሳን ላይ ይከፍታል። በራእይ ዮሐንስ ምዕራፍ 13 ላይ እንደተነገረው አውሬው የእግዚአብሔር ማደሪያውንና የእግዚአብሔር ወዳጆችን ይሳደብ ዘንድ አፍ ተሰጠው ይላል። ለጠላት የሚሰጥበት ዘመን አለ፣ ጊዜ አለ። ያ ጊዜ እስከሚያልፍ ክርስቲያኖች መታገስ አለብን፣ መጸለይ አለብን፣ በሃይማኖታችን መጽናት አለብን እንጂ ሁሉ ነገር ሰዎች በተናገሩ ቁጥር ልባችንን፣ ሐሳባችንን፣ ማንነታችንን አሳልፈን መስጠት የለብንም። ከባለጌ ጋር ብዙ ጊዜ መልስ መሰጣጠትም አስፈላጊ አይመስለኝም። በሃይማኖታችን ጽኑ። በተለይ ወጣቶች ሃይማኖታችሁን በሃይማኖታችሁ ጽኑ። ሁለት ሃይማኖት የለም፣ አንዲት ጥምቀት፣ አንድ ሃይማኖት፣ አንድ እግዚአብሔር ይላል በኤፌሶን መልእክቱ ቅዱስ ጳውሎስ በምዕራፍ 4 ከቁጥር 5 ላይ እንደጻፈው። ስለዚህ ምእመናን፣ ምእመናት፣ ቅዱሳን አባቶቻችን ባቆዩልን፣ ባስተማሩ፣ በጸሎታቸው፣ በቃል ኪዳናቸው ባደረጉልን በጎ ሥራ፣ በእነሱ ጥላ ስር፣ በእነሱ ረድኤት፣ በእነሱ በረከት፣ በእነሱ ቃል ኪዳን እግዚአብሔር ኢትዮጵያን ይጠብቃታል፣ እኛንም እየጠበቀን ነው። በዚህ ጽኑ። በተለይ ደብረ ሊባኖስ ላይ ከዓመት እስከ ዓመት የጻድቁ መታሰቢያ፣ የጻድቁ ያደረገላቸውን የገባላቸው ቃል ኪዳን ለዘላለም እያበራ ይኖራል። ብዙ ታምራት፣ ብዙ ድንቅ ሥራዎች በደብረ ሊባኖስ እየተፈጸሙ ናቸው ያሉት። ዘተወክፈ ጻድቀ በስመ ጻድቅ አስበ ጻድቅ እሴተ ጻድቅ ይነስ ይላል። ጻድቅን በጻድቅ ስም የተቀበለ ያከበረ የጻድቅን የእሱን ዋጋ የእሱን በረከት ያገኛል። በማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ላይ እውነት እላችኋለሁ በደቀ መዝሙሬ በአንዱ ስም ቀዝቃዛ ውሃ የጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሎ በሰጠን ቃል ኪዳን አባታችን የአቡነ ተክለ ሃይማኖት ረድኤታቸውን በረከታቸውን ያሳድርብን። በቃል ኪዳናቸው በጸሎታቸው ሁላችንን ይጠብቀን። ከዚህ በኋላ ያለን ማሳሰቢያ ይህ ታላቅ ደብር 117 ዓመት እንደሆነ ሰምቻለሁ። በጣም ረጅም ዘመን ነው። 117 ማለት የአንድ የአራት በዚህ ዘመን እድሜ ወደ 40 እንደወረደ ነው የምንሰማና እያየንም ነው። የአራት ሰው ወይም የሶስት ሰው እድሜ ማለት ነው። ስለዚህ በጣም የቆየ ነው። እዚሁ መሃል መርካቶ አካባቢ ያለ ቤተ ክርስቲያን ስለሆነ ቅርሱንና በስታቲክሶ ይመዘገባል ብዙ ጊዜ ጥንታውያን ቤተ ክርስቲያናት። ስለዚህ ሰበካ ጉባኤን የማደንቃቸው ቅርሱን በተበቀ ማንነቱን የቀድሞ
ቤተክርስቲያንነቱን እንደተጠበቀ በዛ እንዲቀጥ እድሳት እየተደረገለት ነው ወደ 7 ወር እንዳስቆጠረ ነው የሰማነው እግዚአብሔር ቢፈቅድ በግንቦት ይመረቃል ተብሎ ይታሰባል ስለዚህ መመናን መመናት ለአዲስ አበባ መመናን መቼም እርዱ ማለት የዋህነት ነው ህዝቡ ጠንካራ ህዝብ ነው የነቃ ህዝብ ነው ክርስትና የገባው ህዝብ ስለሆነ እርዱ የሚለውን መናገር የዋህነት ይመስለኛል የሆነ ሆኖ ግን እንዳስለመዳችሁት ይህም ቤተክርስቲያን ቶሎ ብለን እድሳቱ ላይ ተረባርበን ከግንቦት ወዲህም ጨርሰን ታቦቱ ወደ መንበረ ክብሩ እንዲመለስ የሁላችንም ትብብር ስለሚያስፈልግ ይህን ለማሳሰብ እፈልጋለሁ አምላካችን ቤተክርስቲያኑን አልቆ እድሳቱ ተፈጽሞ ለመመረቅ ለማስመረቅ የበቃን ያድርገን ወስብሐት ለእግዚአብሔር